በጸሎት የተከፈተው አመታዊ የቅዱስ ሲኖዶስ ጉባኤ መክፈቻ ንግግር ያደረጉትና የከፈቱ ፓትርያሪክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት እንደገለጹት የቅዱስ ሲኖዶስ ተልኮ ገደብ የለሽ ለሁሉ ፍጥረት መሆኑን ገልጸዋል የቅዱስ ሲኖዶስ አደራ ምእመናንን በነፍስና በስጋ መጠበቅ መሆኑንም አንስተዋል በምድር ላይ ምንም አይነት ድንበርና ወሰን ስለሌለው ገደብ የለሽ ነው ምክንያቱም ራሱ አደራ ሰጪው አምላክ ወመሃሩ ወመሃሮ ስተኩሉ አጽናፈ አለም ወስብኩ ወንጌል ለኩሉ ፍጥረት ወደ ዓለም ዳርቻዎች ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ በማለት አዞናልና ነው የቅዱስ ሲኖዶስ አደራ በመንፈስ ላይ ብቻ ያተኮረ ሳይሆን ምእመናንን በነብሳቸውም ሆነ በስጋቸው በምልአት መጠበቅን የሚያመለክት ነው ቅዱስ ቃሉን በትጋት እያስተማርን መሆኑን የሚያሳየው በምድር ላይ ያለው እውነታ ነው ያሉት ፓትርያርኩ የሃይማኖት አስተምሮትና ምድራዊ እውነታን የቃኘ ምልከታ በጉባኤው እንደሚካሄድም አውስተዋል ቅዱስ ቃሉን በትጋትና በጠራት በተመስጦና በብቃት እያስተማርን መሆናችንንና አለመሆናችንን የሚመሰክረው በምድሩ ላይ ያለው ተጨባጭ ውጤት እንደሆነም ማስተዋል ይገባል ቅዱስ ሲኖዶስ በዚህ ጉባኤ ማየት መገምገምና ተጨባጭ ማስተካከያ ስራ መሰራት ያለበትም በዚሁ ዙሪያ ነው ሀገር እንድትቀጥል እምነታዊ አገልግሎቶችን ለመፈጸም ሰላም መሰረት ነው በአሁኑ ወቅት በሀገሪቱ በተከሰተው የሰላም መደፍረስ ቤተክርስቲያንና በምእመናን ላይ መከራና እንግልት መድረሱም ተጠቅሷል ሰላም ከሌለ ሃይማኖታዊ አገልግሎትና አስተምህሮም መቆምና መቋረጡ አይቀሬ ነው ሰላም ሲጠፋ አማንያንም ሆኑ አብያተ ክርስቲያናት ጉዳት ላይ ይወድቃሉ ይህም በመሆኑ ዛሬ በሀገራችን በተከሰተው የሰላም መደፍረስ ምክንያት ከላይ የተጠቀሱት ጉዳቶች በቤተ ክርስቲያን ላይ ሊከሰቱ ችለዋል ሀገር ሰላም እንድትሆን ምእመናን በጾምና በጸሎት መትጋት ፈጣሪን መማፀን ያስፈልጋል ሲሉም አባታዊ መክራቸውን ለግሰዋል ወደ እግዚአብሔር መጸለይና መማፀን ይኖርብናል ነገሮች ሁሉ ከእግዚአብሔር በታች እንጂ በላይ ስላይደሉ መፍትሄውን እሱ እንዲያመጣልን ወደ እርሱ አጥብቀን መጸለይ ይኖርብናል ከዚህም ጋር በጦርነቱ የተጎዱ ወገኖች ተደራራቢ ችግር እንዳያጋጥማቸው ህዝቡን በማስተባበር ልንረዳቸውና ልንደርስላቸው ይገባል እግዚአብሔር ኢትዮጵያና ህዝቦቿን ባርክ ይቀድስ ወስብሃት ለእግዚአብሔር አሜን